በግብፅ ሚዲያ ቀርባ በግድቡ ጉዳይ የተነባየችው ጠንቋይና የትንቢቱ መጨረሻ በጣም በሚገርም ሁኔታ ፊት ለፊት ጠንቋዮን አቅርቦ ነብይም ሆነ ትንቢት በየትኛው ያለም ጫፍ ላይ አለም በተለያየ ዝምን በተለያየ አገር ነብዮች ይነሳሉ ትንቢታቸው የተፈጸመላቸው ከብዙ በጥቂቱ አይጠፉም አንዳንዶች መንፈሳዊ እውቀትን ታጥቀው ምጪውን ጊዜ ተነብያሉ ሌሎች በጥንቆላ መንገድ አለም ይጠነቁላሉ ጥቂቶች በልባቸው ብርሃን ትምህርተው ሟርት የሚመስል አስፈሪና አስጨናቂ ተንቢቶችን ይተነብያሉ ባለም ከሚነሱ ታላላቅ ታሪኮች እኩል የማይጠፋው የጠንቋዮች ትንቢት ነው እነዚህ ትንቢት ተናጋሪዎች ከጥንታዊ የዓለም ስልጣኔ እስካሁኗ ዘመናዊ ታለም የተሻገርም እጅግ አነጋጋሪ ትንቢቶችን ተናግረዋል ከኖስትራዳምስ እስከ ድረስ አለምን ያስድንግጡ ብዙዎችን በቆማቸው ያቃዡ እልፎች አፋቸውን ከፍተው እንዲቀሩ ያደረጉ ትንቤቶችን ተናግረው ተሳክቶላቸዋል። ከቀርባ ዓመታት ወዲህ ደግሞ የዘመናችን ትንቤት ተናጋሪ ሆና ብቅ ያለችው ግብፃዊቷ ጠንቋይ አለምን አጀብ ስታሰኝ ቆይታለች ይህች ጠንቋይ በአንድ የግብፅ ቴሌቪዥን ሚዲያ ቀርባ ከዩክሬን ሩሲያ ጦርነት እስከ ህዳሴው ግድብ ድረስ አለምን ወይ ያስባሉ ትንቢቶችን ተናግራ ነበር ልሙኑ ይህች የዘመናችን ተናጋሪ የሆነችው ድምፃዊት ጠንቋይ ስለ ግድብ የተናገረችው ትንቢት ከምን ድርሰም ትንቢቶቹ አስምን ያልተፈጸሙ የሚለውን እንመለከታለን እስከ ፍጻሜው ድረስ አብራችሁን ቆዩም ከዚህ በፊት አንድ የግብፅ ጠንቋይ በግብፅ የቴሌቪዥን ጣቢያ ቀርባም በዘመናችን የሚፈጸሙ ነገሮችን ጠንቅቅ ያውቃሉ ስትል ተናግራ ነበርም ያኔ የዓለም ጆሮ ሁሉ የዚች የግብፅ ጠንቋይ ላይ አርፎ ነበር ኤምቢሲ ቴሌቪዥን ጣቢ የቀረበችው ጠንቋይ የተናገረችው ነገር በወቅቱ የሰሙ ሁሉ ይህ የእሷ ቅሽት ነው ፈጽሞ ሊደረግ አይችልም አይሆንም ሲሉ ተናገሩ ግማሹ ደግሞ ትንቢቱ መፈጸሙ አይቀርም ሲሉ በእርግጠኝነት የጠንቋዩን ቃል እንደ ሃይማኖት ቃል ተቀበሉ ይች ጠንቋይ የነገንበጆቿ ልጅ ይዛችሁ ካርታዎች ካርቶች መተንበይና መመልከት እንደምትችል ተናግራ ነበር በወቅቱ ከዩክሬን ሩሲያ ጦርነት አንስቶ የኢትዮጵያ ተስፋና ህይወት እስከሆነው የህይወት መስዋትነት እስከተከፈለበት ታላቁ የህዳሴ ግድብ ድረስ የክስታ ሊያልቻችውን ትንቤዎች አስቀድማ ተናግራ ነበር ታዲያ በሚያስደንቅ ሁኔታም ብዙዎች ቦታ ሰተዋት ነበር ምክንያቱም ደግሞ በወቅቱ በግብፅ በኢትዮጵያና በሱዳን መካከል በውሃና መብት ጋር ተያይዞ ከፍተኛ ውጥረት የተፈጠረበት ጊዜ በሙሉና ከአባይ ጋር ተያይዞ የሚመጡ የትኛው መረጃዎች በጥልቀት የሚመረመሩበትና የሚታዩበት ወቅትም በሙሉ ጭምር የኤምቢሲ ጋዜጠኞም ወደፊት በኩሬን ሩሲያ መካከል ሊከሰት እንደሚችል ይጠይቃታል ይቺ ግብጻዊ ትንቤት ተናጋሪ ግን በሰዓቱ የሰጠችው መልስ የተደበሰበስና ግልጽ ያሉን ምላሽ ነበር ምክንያቱም ደግሞ በአንድ ጊዜ ሁለት ነገር በመናገር ካለች አንዱ እንኳን ቢፈጸም ተናግሬ ነበር ብላ ለመመጻደቅ እንዲያመቻት በማሰብ ነበር እዚህ ጋር አንድ ነገር እናንሳም ቀደም ባሉ ጊዜያት የነበሩት እንደ ባልካኗ ኒውስትራዳምስ ና በባቫንጋ ያሉ ትንቤት ተናጋሪ ትንቤቶቻቸውን ግልጽ በሆነ ቃላት ከመግለጽ ባለፍም ትንቤቱ የሚፈጸምበት ጊዜና ወቅትን ጭምር ይገልጹ ነበር በእርግጥ እነዚህ ትንቤት ተናጋሪዎች ከ8 ፐርሰንት በላይ ትንቤቶቻቸው ተፈጸሙላቸዋል ይባላል የዘምናችን የግብፅ ጠንቋይና ትንቤት ተናጋሪ ሆነችው ሴት ስለ ታላቅ ውዳሴ ግድብ የተናገረችው እናንሳላችሁም የኤምቢሲ ጋዜጠኛው ለዚች ጠንቋይ ሊያነሳላትና እንድትናገሩ የቋምጥለት አንድ ጉዳይ እንዳለ በሚያሳብቅ ሁኔታ ይቁነጥ ነበር ምክንያቱም የጥያቄ ለግብጾች ተራ ጥያቄ አልነበረም የጥያቄ ግብጾች እንዳምልኩት የሚመለከቱት የፈርዖን ስልጣን ገናናነት ላለም ያሳየም ምድረ በዳነት ስለቀየረውና ህይወትን ስለሰጣቸው አባይ ስለነበረ ነው ጋዜጠኛውም ጥያቄውን በግልጽና በአጭር ቃላት እንዲህ ሲል ነበር የጠይቃት ዳሴው ግድብ ጋር ተያይዞ ምን ይታይሻል እስቲ ካርታዎችሽ ስለዚህ ምን ይናገራሉ ሲል ጠይቃት ይች ጠንቋይ ይህኔ ወደ ካርቶዎቿ በመመልከት ምን ትጀምራለች ትጀምራልጅ በዚህን ጊዜ ጋዜጠኛው ጥያቄውን በማስመልከት ወደፊት ከዳሴው ግድብ ጋር ተያይዙ ኢትዮጵያና ግብፅ አሁን ካሉበት ውጥረት ወጥተው በዲፕሎማሲ መንገድ ችግራቸውን ይፈታሉን እስቲ የንንም ካርቶችሽ ላይ ተመልከቻቸው ሲል በዚያች ጠንቋይ የግብጾች በብቸኝነት የአባይ ተጠቃሚነት ለዘላ ልምፀንቱ የሚኖር የሚመስል በጉጉት ጥያቄውን አስከተልም ይቺ ግብፃዊ ጠንቋይ በርካታ ግብፃውያን በሚከታተሉት የቴሌቪዥን ጣቢያ ላይ ሆና ካርቶቿ ማድበላለቅ ጀምሪ ከዚያም አንዱን ካርታ በመምዘዝ እንዲህ ስትል ትንቢት ትናግራለች በዚህ ካርታ የኢትዮጵያና ግብፅ ወደፊት ፈጽሞ ወደ ድርድር እንደማይመጡም ይርቁንም የሚታያት አንዳች የተለየ ነገር እንዳለ ትናግራለች። ጋዜጠኛ ይቁን ሁሉም ገብፃዊ ምን ይሆን የታያት እያለ አፉን ከፍቱም ታላቅ ውስጥ ሆኖ ነበር የሚከታተላት ቀጠለች እኔ ታየኝ አንድ ነገር አለም በፍጹም ወደ ድርድር አይመጡም በፍጹም ግን አንዳች የሚታየኝ ነገር አለ አለች ጋዜጠኛው ይሄኔ የተራበ አንዲት ሚዳቋን አይቷት ምራቁን በሚውጥበትና እሷን ለመያዝ በሚዘጋጅበት ልክ መልሱን ለመስማት ምራቁን እንኳን ሳይውጥ በጸጥታ መመልከትና ማዳመጥ ጀመረም አዳሽ ነገር አለ በማለት ደግማ ስትናገርም ጋዜጠኛው አልቻለም የነገር ነገር ምንድን ነው እባክሽ ንገሪን ምንድነው የተመለከትሽ ይህኔ ሌላኛውን ካርታ ጠረጴዛ ዛሬ ገልብጣት አስቀምጥና ብዝምታ ማጤን ትጀምራለች ይህኔ ጋዜጠኛው ሚስጥሩና ትንቢቱ ነገር ዘንድ ያለው ጉጉት ፈንድቶ ይውጣና በዚህ ትንቤት ውስጥ በዚህ ነገን በሚያመላክተው ካርታሽ ውስጥ ምናልባት ማብቂያ የሌለው ብዙዎች የሚፈሩት ሀያል ጦርነት ይነሳ ይሁን ነገር በጦር ምሳሪያ የሚፈታኑ በማለት ይጠይቃታል ይህኔ የቺ ጠንቋይ ትንቢቱ አተራ ነበር እንዳይባል በብዙ ጥንቃቄ መልስ ለመስጠት ጥረት ማድረግ ጀመረች በዚህ ምክንያት ጦርነት እንደማይፈጠርናም በአንዳች የውጭ አይል በግድ ውሌ ጣልቃ እንደሚገባም ተናግረች ጉዳዩ በማይታወቅ መንገድ እንደሚፈታኑ የተናገረችውም ይህ የማይታወቅ መንገድ ምን እንደሆነ ግን ግልጽ አድርጋ ድፍር አልተናግረችም በኢትዮጵያና በግብፅ መካከል የሚታየው ውጥረት የሚበርደው በሌላኛው በሦስተኛው አካል ጣልቃ ገብነት ማንም በማያውቀው ይጓዳ ምስጢር እንደሆንም አበክራ ትናግራለች በመጨረሻም ጋዜጠኞ ቀደም ባሉት መልሶቿ እርካታ እንዳልተሰሙና ፈጽሞ ግልጽ የሆነ ነገር እንዳልተናገረች በሚያሳብቅ ሁኔታ አንድ ጥያቄን ሰነዘረም ለመሆኑ ይህ ታላቁ የዳሴ ግድብ በግብፅ የሚፈጥረው ጫና ወይም ተጽዕኖ አለ ካለ በኋላ ያስከተለና መልስሽ እጅግ አጭር እንዲሁን እፈልጋሉም ግልጽ የሆነ ምላሽ አው ያሳድራል አሊያም አያሳድርም በዚህ መልክ ምላሽ ስጪ በማለት ጠበቃ አድርጉም ይጠይቃታል በእንቋያም ግልጽ ባለመንገድ ለመጀመሪያ ጊዜ መልስ ሰጠች በፍጹም በግብፅ ላይ አንዳችም ተጽዕኖ አይፈጥርም በእርግጥ በሰዓቱ የግብፅ ሚዲያዎች ግብፅ እንደተጎዳች አድርገው መረጃዎችን ሊያሰራጩ ይችላሉ ነገር ግን ግብፅ በዚህ ምክንያት የሚፈጠርባት ምንም አይነት ተጽዕኖ የለም በማለት አስር እንግዲህ ከዚህ በመነሳት የዚህ ጠንቋይ ትንቢቶች ተፈጸሙ ወይ ብለን ስንጠይቅ ለተጠየቀችው መልስ የሰጠችው አሻሚና ግልጽ ያሉነ መልስ በሙሉ ለመደምደም አስቸጋሪ ሊሆን ይችላል ነገር ግን ከዳሱ ግድብ ጋር ተያይዙ ሶስተኛ ኃይል ገብቶ ነገሩ እንደሚፈተው እየተናገረችው ነገር ተራምኞትና ቅዠት ነው ማለት ይቻላል ምክንያቱም ኢትዮጵያ አሁን የትኛውም አይል ከህዳሴው ግድብ ወደኋላ አላስቀራትም ምናልባትም ወደፊትም የትኛውም አይል ከዳሱ ግድብ ወደኋላ ሊያስቀራት እንደማይችል ግልጽ የሆነ ነገር ተቀምጧል አሁን አባይ ከፍተኛ የሆነ የኤሌክትሪክ ኃይል ነው የዳሴው ግድብ ሶስተኛና አራተኛ ተረባይኖች ሥራ ጀምረዋል የዳሴ ግድብ ግንባታ ትልቅ ምራፍ ላይ ደርሷል የማጠናቀቂያ ሥራ የመጨረሻ ጥቃቅ ሥራዎች ካሉ ነበስጥቅር የኮንክሪት ግድብ ግንባታም ተጠናቋል እያንዳንዳቸው አራት መቶ ሜጋዋት አቅም ያላቸው ሁለት ትላልቅ ተርባይኖች ኃይል ማመንጨት ስራ ጀምረዋል በቀጣይ ዓመትም ሙሉ ለሙሉ መጠናቀቁ እንደማይቀር በርካቶች እየተናገሩ ነው ከዚህ አንጻር የዚች ግብፃዊ ጠንቋ ያሳብ ተራቅ ማለት ይቻላል ሌላው ደግሞ የዚችን ግብፃዊ ትንቤት አጠራጣሪ የሚያደርገው አንዳች ነገር አለ። እሱም ግብፅ በህዳሴው ግድቡ ምክንያት ምታጠውና ምትጎደው ነገር አለ ወይ ተብላ ስትጠየቅ አሀይ በፈጹም ስትል ነበር የመለሰችውም በቅርቡ ደግሞ ግብፅ በዘንድሮ ዓመት ብቻ 3ት ቢሊዮን ኪዩቢክ ሊትር ውሃ አጥቻ ሉ ነበርም ከዚህ በፊት ግብፅ ከአባይ 5 50 ቢሊዮን ኪዩቢክ ሊትር ውሃ ታገኝ እንደነበር ይገልጻሉ እናም ዘንድሮ ምን ያክል እንደ ድርሳት ባታስታውቅም 23 ቢሊዮን ሊትር ውሃ ግን ተነጥቅ ያሉ አስታውቃለች የግብፅ ዋነኛው የውሃ ተሟጋጅ አባሻሪክ በጭንቀት ተውጦ እንዲላሉ በዚህ ዓመት ግብፅ በዳሴው ግድሙን ሌት ምክንያት 23 ቢሊዮን ኪዩቢክ ሊትር ውሃ አጥታለች የቀጥተኛ ጦት ነው የንዋደ ለግብርና እንጠቀሙ ነበር ለተለያዩ ኢኮኖሚ እንቅስቃሴዎች ነውሎ ነው ነበር 23 ቢሊዮን ሊትር ውሃ በዘንድሮ ዓመት ብቻ ኢትዮጵያ ንጥቃና አለች አባስ በዚህ ሙሌት ምክንያት ግብጽ ምን ያክል መከራን እየደረሰባት እንደሆነ ለኢጅፕት ኢንዲፔንደንት መናገራቸውን ቀጥሏል እኛ በዚህ ሙሌት ምክንያት 1.1 ሚሊዮን ሄክታር መሬት ማረሳንችል ቀርተናል ከፍተኛ የውሃ መጠን የሚያስፈልጋቸው ግንባታዎች ቆመል ብሏል እናም ግብጽ ከመሬት ውስጥ ያላትን የከርሰ ምድር ውሃ መውጣት ይላታል። ብርሃውን በውሃ ማረስረስ ማቆም አለባት በቆጠባና በዘመናዊ መንገድ ያለውን ውሃ መጠቀም አለባት ሲሉ በተስፋ መቁረጥ ተናግሯል ከዚህ አንጻር ስንመለከተው የግብፅ የውሃ ጥበቃ ባሻሪ የተናገረው ነገር በሙሉ ልክ ከሆንና ግብፅ በትካንን ባይሆንም እንኳን በተወሰነ መንገድ እንኳን የኢኮኖሚያዊ ጫና ከተፈጠረባት የዚች ግብፃዊ ጠንቋይ ትንቤቶች ገና ካሁኑ አፈር በላቸው ማለት ነው እናም የዚች ጠንቋይ ትንቤት ብዙ ያነጋግረ ብዙ የተባለለት ነበር እነሆ ዛሬ ላይ ትንቢቶቿና የሆነው ይሄንም አበቃን መልካም ጊዜን ተመኘን